ኦኬ ቆንጅት ከተሰማሽ እንግዲህ ይሄኛውን አንድ ቪዲዮ እየሰራሁልሽ ነው። በፍጥነት ነው የምሰራው። ተመልከቱ እዚህ ጋር የኦክቶበር 22 ነው የሚታየው። ስለዚህ ከስር ሰንጠረዥ ምናምን ስላለው ለማንኛውም ያው እዚህ ሴሌክት ታደርጊና እስከመጨረሻው ድረስ ያለውን ሴሌክት አድርገሽ ኮፒ አድርገሽ ወደ ወርድ ትወስጂዋለሽ። ያው እዚህ ጋር ኦሪየንቴሽን መጀመሪያ ላንድስኬፕ ማድረግ ነው። ከዛ ማርጂኑን ከስተማይዝ ትይዋለሽ። ከዛ በኋላ እንዳለ ማርጂኖችን ማጥፋት ነው። 0 ማድረግ ማለት ነው። ይሄም እንደዛው ይህንንም ምስሎች ሁሉ ኦኬ ካሉ ያው እንደ ቪዲዮ እየተመለከትሽ ማለት ነው። ኦኬ ስለዚህ አሁን እዛ ኮፒ ያደረግነው እዚህ ፔስት እናደርገዋለን ማለት ነው። ኦኬ አሁን እንደምናደርገው ሳይዙ ትልቅ ስለሆነ ወደ ላይ ትመጪና እቺ የቀስት ምልክቷን ቼክ ታደርጋለሽ። እሷን ክሊክ ስታደርጊ ሙሉውን ሴሌክት ያደርገዋል። ስለዚህ መጀመሪያ ምን ታደርጊያለሽ? ሚኒማይዝ ታደርጊዋለሽ። ሚኒማይዝ ማድረጉ ምንድነው? የምትፈልጊያቸውን ነገሮች ወደ ውስጥ እንዲመጣልሽ ነው። እሺ ከዚህ ውስጥ አሁን ሴክተር የሚለውን እንትን አትፈልጊም ኮለም። ስለዚህ እሱን ዲሊት ኮለም ትይዋለሽ። ኦኬ መልካም። ከዛ በኋላ ደግሞ እነዚህ ሮዎች በጠቅላላ የማትፈልጊያቸው ሮዎች ናቸው። እነሱንም ዲሊት ሴልስ ትይዋለሽ። ዲሊት ኢንታየር ብለሽ ትይዋለሽ። ማንም ስቲል የሚቀረን አለ። የሚቀረንም እንዲሆን ዲሊት ሴልስ ትይዋለሽ። ከዛ ዲሊት ሮ ትይዋለሽ። ከዛም በኋላ መጣልን ማለት ነው። አሁን ምንድነው ያው ማጥበብ ነው የሚጠበቅብን። ለሁሉም በሚስማማው ሳይዝ እያጠበብን እንሄድና ኮለሞቹን እዚህ ጋር አሁን ይሄኛውን ቲኬት ኢሹድ አውትሳይድ የሚለው ምናልባት የማይፈለግ ኮለምን ነው በዚህ በኩል አሁን እዚህ ጋር ሳየው። ስለዚህ ዲሊት ኮለምን ማለት ይችላልሽ which means እንትን ሆነ ማለት ነው። እንደዚህ አይነት መሀል ላይ እንደዚህ ክፍተት በሚፈጥርበት ሰዓት ላይ እዚህ ዲዛይን የሚለው ጋር ሄደሽ ቦርደር ፔንተር የሚላለ ክሊክ ታደርጊዋለሽ። ከዛ እዚህ ጋር ከምችላ ክሊክ እዚች ቦታ ላይ ክሊክ ታደርጊ ይደፍነዋል። እዚህም እነዚህ ጋርም እንደዚሁ ክፍት የሆኑትን ይደፍንልሻል ማለት ነው። ኦኬ አይ ቲንክ ይበቃታል። መልሰሽ ክሊክ ስታደርጊ ማቴሪያል ትጠፋለች። አሁን ምን ማድረግ እንችላለን? እዚህ ጋር ይሄ የምታዩ ማጥበቢያ መስፊያ ነው። እዚህ ጋር እንዲህ ታጠቢዋለሽ። ከዛ ነች መስቀሏ ጋር ትሄጂና እዚያው ሳይድ ክሊክ ስታደርጊ ትመጣለች። መስቀሏን ክሊክ አድርገሽ ትጫኛትና ድራግ ታደርጊዋለሽ ወደ ሴንተር ማለት ነው። እሺ አሁን መጣልን ማለት ነው። አሁንም እንደ ቅድሙ ጋር ከፈለገን እንዲህ ሴሌክት እናደርገውና በቦርደር ላይን እዚህ ጋር ቦርደር አድርገን ስናደርገው ይገጥምልናል። ኤኒዌይስ አሁን እንደምታዩ ሴንተር ላይ መጥቶልናል። ስለዚህ በምንፈልገው ደረጃ የምትፈልጊው ሳይዝ ድራግ አድርገሽ ወደዚያ መውሰድ ትችያለሽ። ከዛ በኋላ ይሄንንም እዚህ ድረስ
ማምጣት ትችላለች ማለት ነው። የጎደለ እንትን ካለ ኦኬ ሶሪ ቅድም እንትን ብለነው ስለነበረ ሚኒማይዝ አድርጋ ነው ስለነበረ አሁን ሴሌክት እናደርግና አሁን ደግሞ ማክሲማይዝ እናደርጋለን ማለት ነው። የምትፈልጊው ደረጃ ላይ ይመጣል ማለት ነው። ከዛ ስቲል ስፔስ ስላለ ታሰፊውና እዚህ ጋር የሚስተካከል ነገር ካለ ታስተካክያለሽ። ያው ስቲል ቦርደራቸው የተፉ ካሉ ስቲል ቦርደሩን ይሄኛውን ክሊክ ማድረግ ማስተካከል የሚቻል ይመስለኛል። አይ ቲንክ ዳትስ ኢነፍ። ምናልባት ከስር የቀረ ለምሳሌ ይሄኛውን ቴብል ማውጣት የምትፈልጊ ከሆነ ስቲል ክሊክ አድርገሽ ያው ኮፒ ቲም እዛ ትወስጂዋለሽ። ኦኬ እቺ እንትኗን ላይ ነው የምትመጣብሽ። ስለዚህ ኢንተር ስትያት ወደ ታች ትመጣለች። ወደ ታች ታወርጃትና በስፔስ ወደ መሀል ታመጫታለሽ፣ ወይንም በታብ ማለት ነው። ስትዩና ስቴድ እንትኗ ስላለች መስቀሏ ድራግ አድርገሽ ታመጫታለሽ። ሴት አንድ እንትን ውስጥ ገባለች ማለት ነው። ስለዚህ አሁን ይሄንን ፕሪንት ማድረግ እንችላለን ማለት ነው። እንደምታየው ሌአውቱን ማለት ፕሪቪው መልካም ይመስላል። እዚህ ፕሪንት እንለዋለን። ኦኬ ዴስክቶፕ ላይ ኦክት 22 ሴቭ አድርገው ሴቭ ይሆናል ማለት ነው። ያ የስ ማለት ትችላለሽ። ከዛም በኋላ ዴስክቶፕ ላይ ሄደን ኦክት ኦክቶበር 22 የሚለውን ቅድም ሴቭ ያደረኩትን ይኸውና መክፈትና ማየት እንችላለን እንደሚመስል ወደ ፎልድ ስንወስደው፣ ወይንም ያው ፒዲኤፍ ላይ ባትወስጂ በፕሪንት ማድረግ ትችያለሽ። እኔ ፕሪንተር ስለሌለኝ በፒዲኤፍ ላሳይሽ ብዬ ነው። አይ ቲንክ ይህን ይመስላል። እናመሰግናለን ቪዲዮውን ስለተከታተሉልን። አይ ቲንክ ኢትስ ኢነፍ